መካን ሲባል መውለድ የማይችል ብቻ የሚመጣበት አይደለም። ማንኛውም የሚመክን ነገር ሰው ሰክሲድ ለማድረግ እንዲሳካለት ነው የሚያስበው የሚያልመው የሚኖረው። ነገር ግን ከስኬት ውጪ የሚያረግ ነገር ካለ ያመከነው ነው ማለት ነው። አጠቃላይ ምክነት ዛሬ በኢየሱስ ክርስቶስ ስም ይሰበራል ነው ያልኩት። የእግዚአብሔር ቃል መዝሙር 113 ቁጥር 9 ላይ ሲናገር እንዲህ ይላል፣ መካኒቱን ሴት በቤት ያኖራታል፣ ደስተኛም የልጆችና ተደርጋታል። ሃሌሉያ! መካንነት የሚሰበርበት ልዩ ጊዜ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተ ክርስቲያን ቁጥር 1 አዲስ አበባ አጥቢያ ወይም ሚራክል አጥቢያ። በዚህ ልዩ ጊዜ በየትኛውም የሕይወታችሁ አጽናፍ ማንኛውም አይነት ምክንያት ያለባችሁ ሰዎች እግዚአብሔር አምላክ ከምክንያታችሁ ነፃ ሊያወጣችሁ ቀን ቆርጧል። እግዚአብሔር አምላክ ለምድራችን ቀብቶ የሰጠን እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በኃይል በቅባትና በስልጣን ያገለግላችኋል። ማንም መካን ከዚህ ቤት አይወጣም። እዚህ ጋር እጤ አለ፣ እዚህ ጋር እንትን የሚከለክላለ፣ በተፈጥሮ እንደዚህ ነው እንደዛ ነው ብሎ የተብራራ ነገር ቢኖርም እንኳን አይ ፕሮፌሳይ ትንቢት እናገራለሁ፣ መካኖች ይጸንሳሉ አልኩኝ ዛሬ። እውነት እንደዚህ አቅፌ እወጣለሁ ብዬ አስባለሁ፣ ግን አንድ ቀን እኔ ቀን እንደሆነ አቅ ነበረ። እግዚአብሔር አድርጎልኝ ያው ለሰባት ዓመት ነው ያለለትኩት። በአክን ደረጃ አይቻልም፣ ያንቺ ማጸን ዝግ ነው፣ የእሱ ደግሞ የዘር ፍሬው ሞቷል። 180 ሺህ ብር ካለሽ ውጭ ሀገር ሄደሽ እሱም ሙሉ በሙሉ አስተማመኝ አይደለም። ለሶስት ወር ውጭ ቆይቶ ከዛ ማጸንሽ ስር ይገባል። ከዛ በኋላ ነው ልጅ መውለድ የምትችው። አቅም ካለሽ ሌላ ቦታ ልጻፍልሽ ሲባል አይ እኔ እግዚአብሔር ቤት ነው መሄድ የምፈልገው በልቤ አልኩኝ። አንድ የቤት ሽያጭ ነበረ ክፍለ ሀገር። ሁኔታዎች አስቸጋሪ ናቸው እዛ አካባቢ እና የመቀማት ነገር አለ እና በጣም ከፍተኛ ስጋት ነበረ። ከጭንቀት ብዛት ወደዚህ ወደ እግዚአብሔር ቤት መጣሁ። ነገሩ ተሳክቶ የእግዚአብሔር ሰው እጁን ዘረጋና ቃል አወጣ። በሚገርም ሁኔታ ማለት ነው፣ በሚገርማችሁ ሁኔታ በአንድ ሳምንት ጊዜ ውስጥ ውሌን ተፈራረምኩ። ሰዎቹ ጠቅላላ ብሩን አንድ ብር ሳያስቀሩ ማለት ነው እዚህ ወደ አዲስ አበባ መጥቼ አንድ ቤት ሙሉ የ22,000 ብር የቤት ክራይ የሚከራይ እንዲሁም እኛ ልንኖርበት የምንችል ግንብ ቤት እዚህ አዲሱ ሰፈር መግዛት ችለናል በዚሁ ብር። እውነት ቃል ብቻ ነው የወጣው። ቃሉ ምስክርነት ይዘሽ ትመጫለሽ በቅርብ ቀን አለኝ። ጥር ወር ላይ ገባው። ጥር ወር ላይ ነው እርግዝና የታወቀው። ምን ልታረጋት ነው የፈለግከው አንተ? ልትገላት ነው የምትፈልገው? በምን ምክንያት ነው ወደ ኋላ የገባኸው? እንዴት ገባህ? ቃል ኪዳን አለ ከእሷ ጋር። ትዳሯን በታትነ ልጆቿን መግደል ትፈልጋለህ? አንቺ ቢጫ ቲሸርት የለበሽ እግዚአብሔር ማህፀንሽን ሲፈውስ አየዋል። አሜን። ከዛ የዛሬ አመት ደግሞ ወንድ ልጅ ይዘሽ መጥተሽ እዚህ መድረክ ላይ ትመሰክሪያለሽ አለኝ። ከ13 አመት በኋላ ነው ይዘ 13 አመት ዩአር ባሪየር ተቃየዋል። አስጨነቀዋት። ጋ ነው የምትሄደው? ቸርች አትሄድም ብዬ ከቸርች አስቀረዋትና ለታክ ብዳትና ልገላ ሶስት ቀን ቀርቶኛ ያልገናት ነበረ። ሳኛው ሉሲፈር ነኝ ድግምት ሉሲፈር አርባ ሰባት ልቀቃትና ሐሙስ መስከረም 12 በአዲስ አበባ የቤተ ክርስቲያናችን አጥቢያ ልዩ የሆነ መካንነት የሚሰበርበት ጊዜ ይሆናል። አድራሻ፣ አዲስ አበባ ሳሪሳፖ የእርሻ መሳሪያዎች ኮርፖሬሽን ፊት ለፊት። ሁላችሁም ተጋብዛችኋል። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ